ውድ ተመልካቾች ሰላም ጤና ይስጥልን ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል ከዜናው ጋር ደረጀ ይልማ ነኝ የአፋርና የሶማሌ ክልሎች የተኩስ አቁም ስምምነት አደረጉ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ አደራዳሪነት ሲካሄድ በቆየው የአፋርና የሶማሌ ክልሎች የእርቀ ሰላም ውይይት ሁለቱ ክልሎች ተኩስ ለማቆም ከስምምነት ደርሰዋል። ይህ የተነገረው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተነሳሽነት በአልአህሪ ሆቴል በአፋርና በኢሳ በኩል ያሉ ታላላቅ ኡጋዞችና መሪዎች የተሳተፉበት ውይይት ዛሬ በተጠናቀቀበት ወቅት ነው። የሶማሌ የአፋር ክልል ወንድማማች ህዝቦች በመካከላቸው በተፈጠረው ያለመግባባት ሳቢያ የነበረውን አላስፈላጊ ደም መፋሰስ ለማቆምና ችግሩን በንግግር ለመፍታት እንደመጀመሪያ እርምጃ ሁለቱም ወገኖች ቃታ ከመሳብ ለመታቀብ ተስማምተዋል። የጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ይህን የሰላም ጥረት ስኬት መነሻ በማድረግ በሌሎች የኢትዮጵያ ክፍሎች የሚካሄዱ ግጭቶችን በንግግርና በድርድር የመፍታት ጥረት እንዲጀመር የሰላም ጥሪ አቅርበዋል። መንግስት የብርን የመግዛት አቅም ማዳከሙ ለኢትዮጵያ ዘላቂ መፍትሄ ያስገኝም ሲል ኢዜማ አስታወቀም። ፓርቲው የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን መምጣትን ተከትሎና ከዚያም በፊት ከለውጡ ጋር ተያይዞ ኢትዮጵያን ካለበት የኢኮኖሚ መዛባት ይታደጋሉ የተባሉ በርካታ ምጣኔ ሀብታዊ የማሻሻያ ማዕቀፎችን በመተግበር ላይ እንደምትገኝ አስታውቋል። ሆኖም በጦርነትና ሌሎች ምክንያቶች የአምራች ዘርፉ ከፍተኛ ተግዳሮት ስለገጠመው የሀገሪቱ ውጪ ምንዛሬ ክምችት ዝቅተኛ ደረጃ ላይ እንደሚገኝ ጠቅሷል። ይህን ችግር ለመፍታት ከዓለም አቀፍ ድጋፍ ሰጪዎች ጋር መንግስት ድርድር ማድረጉን ያስታወሰው ኢዜማ የዓለም አቀፍ ፋይናንስ ተቋማት ከሚጠይቋቸው ኢኮኖሚ ማሻሻያ ማዕቀፎች አንዱ የብርን የመግዛት አቅምን ማዳከም እንደሆነ ጠቁሟል። ይሁንና በዓለም አቀፍ የገንዘብ ተቋማት ግፊት የሚደረግ የብርን የመግዛት አቅም የማዳከም ስራ ሊያመጣ ከሚችለው ታሳቢ ጥቅም ይልቅ በዜጎች ኢኮኖሚያዊና ማህበራዊ ደህንነት ላይ ከፍ ያለ አሉታዊ ተጽዕኖ ሊያመጣ ከመቻሉም በላይ እንደ ሀገር የጊዜያዊ የውጭ ምንዛሬ ችግራችንን ሊያቃልልም ሆነ ዘለቄታዊ መፍትሄ ሊያመጣ የሚችልበት እድል መኖሩን በስጋት አንስቷል። ይህ በንድፈ ሐሳብ ደረጃ ሳይሆን በሀገራችን ተሞክሮ ታይቶ በተደጋጋሚ ያልተሳካ የፖሊሲ አማራጭ መሆኑን የጠቀሰው ኢዜማ መንግስት ወደዚህ ውሳኔ ከመግባቱ በፊት አንድምታው ላይ በሰከነ መንፈስ እንዲያስብበት ኢዜማ በአጽንኦት አሳስቧል። ይህ በእንዲህ እንዳለ ኢትዮጵያ ለአይኤምኤፍ ከጠየቀችው አዲስ ብድር ጋር በተያያዘ አሁንም ልዩነቶች መኖራቸው ተጠቆመ። ኢትዮጵያ አይኤምኤፍ እንዲሰጣት በጠየቀችው ብድርና በኢኮኖሚ ማሻሻያ ፓኬጅ ዙሪያ አሁንም ከአይኤምኤፍ ጋር ልዩነቶች መኖራቸውን ሮይተርስ የዜና ወኪል የተቋሙ ከፍተኛ ባለስልጣን እንደነገሩት አስታውቋል። ኢትዮጵያ ከአይኤምኤፍ ድጋፍ ማግኘት ከፈለገች መገበያያ ገንዘቧ ብር ከዶላር ጋር ያለው ምንዛሬ በከፍተኛ ሁኔታ እንድታዳክም መጠየቋን የጠቆመው ሮይተርስ በሀገሪቱ መደበኛ ምንዛሬ 1 ዶላር ከሚመነዘርበት በ50 በመቶ ተዳክሞ በጥቁር ገበያ እንዲመነዘር አመላክቷል። ኢትዮጵያ በዚህ ደረጃ የመገበያያ ገንዘቧን ማዳከም እንደሚጠበቅባት በባንኩ በኩል እንደ ቅድመ ሁኔታ መቀመጥ አለመቀመጡን ማረጋገጥ አለመቻሉን የዜና አውታሩ ገልጿል። ተቋሙ ተለዋዋጭ የሆነ በገበያ ሁኔታ የሚወሰን የውጭ ምንዛሬ ተመን መኖር አለበት ብሎ እንደሚያምንም ጠቁሟል። ለዩነቶች ቢኖርም አሁንም ድርድሩ እንደቀጠለ ነው ሲሉ የአይኤምኤፍ የኢትዮጵያ ልዑክ አልቫሮ ፒሬስ ድርድሩ በሚካሄድበት በዋሽንግተን ለጋዜጠኞች መናገራቸውን ያስታወቀው ሮይተርስ አስቸጋሪ ቢሆንም ስምምነት ላይ ለመድረስ ተስፋ አለ ማለታቸውን ጠቁሟል። ለሌላ ተገስተን ኢትዮጵያን የምንከፋፍል ሳይሆን ለኢትዮጵያ አንድነት በጋራ የምንቆም እንሁን ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላኳችሁና ከሚከፍሏችሁ ኃይሎች ይልቅ
ኢትዮጵያ ትበልጣለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ይህንን የተናገሩት በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ በተካሄደው ህዝባዊ ሰልፍ ላይ ነው። በመድረኩ የተገኙት ጠቅላይ ሚኒስትር አብይ አህመድ ጉራጌ ጎጎት በተባለ ቃል ኪዳኑ ስለ አንድነት ያስተማረ አንድነት ኃይል ነው ብሎ የሚያምን በአንድነት የሚገኘውን ጸጋ በልምድና በህይወቱ የተገነዘበ ነው ብለዋል። ጉራጌ ስለ ሰላም ያስተምራል፣ በሰላም ይኖራል፣ ሰላምን ያስተጋባል ያሉት ጠቅላይ ሚኒስትሩ ስለ ሰላም ሳናስብ ሳንናገር ሰላምን ልንጎናጸፋት አንችልም ነው ያሉት። የእኛ ቋንቋ፣ የባህል፣ የአቀማመጥ ልዩነት ኢትዮጵያን የሚበትን መሆን የለበትም ያሉት ጠቅላይ ሚኒስትሩ ስለ አንድነትና አብሮነት ለመማር የጉራጌን ባህል መገንዘብ ጠቃሚ ነው ብለዋል። ልዩ ልዩ ቋንቋ ብንናገር የተለየ እምነት ቢኖረንና ጾታችን ቢለያይ ኢትዮጵያ አንድ የምታደርገን ስለሆነች ለሌላ ተገዝተን ኢትዮጵያን የምንከፋፍል ሳይሆን ለኢትዮጵያ አንድነት በጋራ የምንቆም እንሁን ሲሉም መልእክት አስተላልፈዋል። የኢትዮጵያና የሶማሊያ ውጥረት እንዳይባባስ ለውይይት ክፍት እንዲሆኑ የቡድን ሰባት አገራት ጠየቁም። ራሷን በነጻ አገርነት ካወጀችው ሶማሊላንድ ጋር በተፈረመ የመግባቢያ ስምምነት ውዝግብ ውስጥ የገቡት ኢትዮጵያና ሶማሊያ ሁሉንም የውይይት መንገዶች ክፍት እንዲያደርጉ የቡድን ሰባት አገራት ጠይቀዋል። በሁለቱ አገራት መካከል የተፈጠረው ውጥረት እንዳይባባስ ለማድረግ የውይይት መንገዶች እንዲከፈቱ የተጠየቀው የቡድን ሰባት አገራት የውጭ ጉዳይ ሚኒስትሮች አርብ ሚያዝያ 11 2016 ዓ.ም ባወጡት መግለጫ ነው። አገራቱ በኢትዮጵያና ሶማሊላንድ መካከል ከአራት ወራት በፊት የተፈረመው የባህር በር የማግኘት የመግባቢያ ስምምነት ስጋት እንደፈጠረባቸው ገልጸዋል። ኢትዮጵያና ሶማሊያ በመካከላቸው ያለውን ውጥረት ለማርገብ በአፍሪካ ሕብረት ማዕቀፍ ከቀጠናው አጋሮች ጋር በመተባበር በሁለትዮሽ መገናኛ መንገዶች ሊሰሩ ይገባል ብለዋል። አገራቱ የዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ላይ በተደነገገው የሉዓላዊነትና የግዛት አንድነት መርሆዎች መሰረት ልዩነታቸውን ሊፈቱ እንደሚገባ አጽንኦት ሰጥተዋል። የቡድን ሰባት አገራት ይህንን መግለጫ ያወጡት ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ የኢትዮጵያ አምባሳደርና ዲፕሎማቶች አገሪቷን ለቀው እንዲወጡ እንዲሁም አምባሳደሯን ወደ ሞቃዲሾ በቅርቡ ከመለሰች በኋላ ነው። የአማራ ክልል ፍትህ ቢሮ ለ1460 ታራሚዎች ይቅርታ ማድረጉን አስታወቀም። የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ይቅርታውን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም የክልሉ መስተዳድር ምክር ቤት ሚያዝያ 7 ቀን 2016 ዓ.ም ባካሄደው ስድስተኛ መደበኛ ስብሰባ በክልሉ የይቅርታ አሰጣጥ መመሪያዎች መሰረት በበጀት ዓመቱ ሁለተኛ ዙር ማረሚያ ቤት ለሚገኙ ታራሚዎች ይቅርታ ማድረጉን አንስተዋል። በይቅርታው በማረሚያ ቤት ቆይታቸው በመታረምና በመታነጽ አርአያነት ያሳዩ፣ ከተበዳይ ወገኖች ጋር እርቅ የፈጸሙ፣ አስፈላጊውን ካሳ የከፈሉና ለማህበረሰቡ የወንጀልን አስከፊነት እንደሚያስተምሩ የታመነባቸው 1431 ወንድ እንዲሁም 29 ሴት ታራሚዎች ይቅርታ እንደተደረገላቸው ገልጸዋል። በተጨማሪም መስተዳድር ምክር ቤቱ የተሰጣቸውን ይቅርታ ባለመጠበቅ ሌላ ወንጀል ፈጽመው በቻግኒ ማረሚያ ቤት የሚገኙ 5 ግለሰቦችን ይቅርታ መሰረዙንም ኃላፊው ጠቁመዋል። የሕግ የበላይነት የሁለንተናዊ ለውጥና ለዘላቂ ሰላም መሰረት ነው ያሉት ኃላፊው በክልሉ በሚታየው የጸጥታ ችግርና በሌሎችም አጋጣሚዎች ከማረሚያ ቤት የወጡ ፍርደኞችና ጉዳያቸው በሂደት ላይ የነበሩ ታራሚዎች ተመልሰው በሕግ እንደሚዳኙም ገልጸዋል። በትግራይ ክልል ደሞዛቸው የተቋረጠባቸውን የግል ድርጅት ሰራተኞች ደሞዝ ለመክፈል አስቸጋሪ ሆኗል ተባለም። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት
አቶ ካሳውን ፎሎ ጉዳዩ ስብስብ እንደሆነ አንስተው በጦርነት ውስጥ ያላመረተን ድርጅት ደሞዝ እንዲከፍል የሚያስችል የህግ ማዕቀፍ እንደሌለም ተናግረዋል። በትግራይ ክልል በነበረው ጦርነት ለሁለት ዓመት ምንም ደሞዝ ያላገኙ የግል ሰራተኞች ደሞዙን ሊያገኙ የሚችሉበት የመጨረሻ አማራጭ ሁለቱም አካላት በሚያደርጉት ውይይት ብቻ እንደሆነ አንስተዋል። አቶ ካሳውን ምንም እንኳ በክልሉ ከጦርነቱ በኋላ ዳግም ስራ የጀመሩ ቢኖሩም እስካሁን ስራ ያልጀመሩ ድርጅቶች በመኖራቸው ሰራተኞቹ በችግር ውስጥ እንዳሉ ተናግረዋል። የሰራተኞቹ ችግር ለማቃለል ልዩ ውይይት ያስፈልጋል። ለዚህም በመቀሌ የሚገኘው ቅርንጫፋችን ስራዎችን እየሰራ ነው ብለዋል። በአሰሪና ሰራተኛ አዋጅ መሰረት የድርጅት ትርፋማነትን ታሳቢ አድርጎ ለሰራተኞች ደሞዝ እንደሚከፈል ተናግረዋል። ከዚህ ቀደም በትግራይ ክልል ያሉ የመንግስት ሰራተኞችና ጡረተኞች ጉዳይ መንግስት በፖለቲካዊ ውሳኔ ደሞዛቸውን ለመክፈል መወሰኑ ይታወሳል። ከአልሸባብ ጋር ተቀላቅለው የሽብር ተግባር ሲፈጽሙ ነበር የተባሉ እስከ 12 ዓመት በሚደርስ እስራት ተቀጡ። የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ አራተኛ ወንጀል ጅግጅጋ ተዘዋዋሪ ችሎት ከአልሸባብ የሽብር ቡድን ጋር ተቀላቅለው የሽብር ተግባር ሲፈጽሙ ነበር የተባሉ 8 ግለሰቦች እስከ 12 ዓመት በሚደርስ ጽኑ እስራት እንዲቀጡ ወስኗል። የቅጣት ውሳኔ የተላለፈባቸው ተከሳሾች ሐሰን ኢብራሂም ወይም ሀፎ፣ አማን ሳላሃዲን ቃሲም፣ ጅብሪል ወይም ነስረዲን ራሻ፣ አብዱል ሐኪም ወይም ዘይድ ሁሴን፣ ተማም ወይም ሐምዛ ሼህ አብዶ፣ አብዲ ጣይር ኮሌ፣ አደን ሰላድ ካድዬ እና መአሊ ድሬ ጎሬ እንደሚባሉ ተጠቁሟል። ተከሳሾቹ በኢፌዴሪ መከላከያ ሰራዊት በክልሉ የጸጥታ አካላት በቁጥጥር ስር ከዋሉ በኋላ የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ከክልሉ ፖሊስ ጋር በመሆን ምርመራ ሲያከናውን እንደነበረ ይታወሳል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ወደ ውጭ ዘገባዎች አልፋለሁ። የኬንያ መንግስት የአገሪቷን ኢታማዦር ሹም ጄኔራል የገደለውን የሄሊኮፕተር አደጋ መንስኤ ለማወቅ ወደ ስፍራው መርማሪ ቡድን ላከ። ሐሙስ ዕለት ከሰዓት በኋላ ለመብረር ከተነሳ በኋላ ብዙም ሳይቆይ ወዲያውኑ በተከሰከሰው ሄሊኮፕተር ውስጥ ተሳፍረው ከነበሩ 12 መኮንኖች መካከል ጄኔራል ኦጎላ አንዱ ነበሩ። በአደጋው ህይወታቸው ያለፉ ሰዎች አስክሬን ወደ ናይሮቢ የተላከ ሲሆን ከአደጋው የተረፉት ሁለት መኮንኖችም በሆስፒታል ሕክምና እየተደረገላቸው ይገኛል። ባለ አራት ኮከብ ማዕረጉ ጄኔራል የቀብር ስነ ስርዓትም ነገ እሁድ በትውልድ ቀያቸው በምዕራብ ሲያ ካውንቲ እንደሚፈጸም ቤተሰቦቻቸው አሳውቀዋል። አደጋውን ተከትሎ የሶስት ቀን ብሔራዊ የሐዘን ቀን ያወጁት ፕሬዚዳንት ዊሊያም ሩቶ ህልፈታቸው ለአገሪቷ ትልቅ ሐዘንን የፈጠረ ነው ብለዋል። ፕሬዚዳንቱ ዋና የጦር አማካሪያቸው በግዳጅ ላይ ያሉ ህይወታቸው ማለፉን ገልጸዋል። እናት ሀገራችን ጀግና የሆኑ ጀነራሎቿን፣ የጦር መኮንኖቿን፣ ወታደሮቿን አጥታለች ሲሉ ለኔሽን ጋዜጣ ተናግረዋል። የተቃዋሚ ፓርቲ መሪው ራይላ ኦዲንጋም አደጋውን የኬንያ አሳዛኝ ቀን ሲሉ ገልጸውታል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት አሳዛኙን የሄሊኮፕተር አደጋ ተከትሎ ለኬንያ ፕሬዚዳንት፣ መንግስትና ህዝብ ሀዘናቸውን ገልጸዋል። የአሜሪካ ባለስልጣናት ኢትዮጵያን ጨምሮ በሶስት ሀገራት ጉብኝት ሊያደርጉ ነው። የአሜሪካ ምክትል ውጭ ጉዳይ ሚኒስትር ሪቻርድ ቬርማ ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራትን እንደሚጎበኙ ተገልጿል። ሚኒስቴሩ በድረገጹ ባወጣው መግለጫ በምክትል የውጭ ጉዳይ ሚኒስትር ቬርማ የተመራ ልዑክ ወደ ኢትዮጵያ፣ ካሜሩንና አንጎላ ጉብኝት ያደርጋል። ወደ አዲስ አበባ የሚመጣው የአሜሪካ ልዑክ ከአፍሪካ ህብረት አመራሮች ጋር እንደሚመክር የተገለጸ ሲሆን ከኢትዮጵያ ባለስልጣናት ጋር የመወያየት እቅድ ስለመኖሩ ያለው ነገር የለም። ሪቻርድ ቨርማ ወደ ካሜሩን አቅንተው በሚያደርጉት ጉብኝት በሁለትዮሽ የጤና ሰላምና ደህንነት ጉዳዮች ዙሪያ ከያውንዴ ባለስልጣናት ጋር እንደሚመክሩ በመግለጫው ላይ ተጠቅሷል። በአንጎላው ጉብኝት ላይ የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ ኃላፊ ሳማንታ ፓወር
አብረው እንደሚጓዙም ተገልጿል። በሉዋንዳ በሚካሄደው የአሜሪካና አንጎላ ውይይት የንግድ ግብርና ጤናና ማህበረሰብ መሪዎች ይሳተፋሉ ተብሏል። የዓለም ጤና ድርጅት ጆንሰን ኤንድ ጀንሰን በተባለው የህፃናት ሲረፕ መድኃኒት ላይ የጤና ማስጠንቀቂያ ሊያወጣ መሆኑን አስታወቀ። እንደ ሮይተርስ ዘገባ ድርጅቱ ይህን የገለጠው ናይጄሪያ ቤኒን በተሰኘው የጆንሰን ኤንድ ጀንሰን የሲረፕ አይነት ላይ መርዛማ ንጥረ ነገሮችን አግኝቼበታለሁ በማለቷ ባለፈው ሳምንት ክትባቱን ማገዷን ተከትሎ ነው። መርዛማው ንጥረ ነገር በጋምቢያ፣ ካሜሮን፣ ኢንዶኔዥያ፣ ኡዝቤክስታን ከዓመት በፊት ለ300 ህፃናት ሞት ምክንያት እንደሆነ ዘገባው አስታውሷል። መርዛማ ንጥረ ነገር የተገኘበት ሲረፕ ጆንሰን ኤንድ ጀንሰን ኩባንያ ደቡብ አፍሪካ ውስጥ ያመረተው ነው። ከቀናት በፊት አምራች ድርጅቱ የቀረበውን ወቀሳ ተከትሎ የመድኃኒቱን ይዘት እንደሚያጣራ አስታውቆ እንደነበር የሚታወስ ነው። በመጨረሻም ቻይናውን ሆን ብለው እንዲያሸንፍ ያደረጉ የኬንያና ኢትዮጵያ አትሌቶች ሜዳሊያቸውን ተነጠቁ። በቤጂንግ ግማሽ ማራቶን ከስፖርታዊ ጨዋነት ባፈነገጠ መልኩ ቻይናውን አትሌት ሆን ብለው እንዲያሸንፍ አድርገዋል የተባሉ የኬንያና የኢትዮጵያ አትሌቶች ያገኙት ሜዳሊያና ገንዘብ ሽልማት ተነጥቀዋል። ባልተገባ መንገድ ውድድሩን እንዲያሸንፍ የተደረገው ቻይናዊ አትሌትም ሽልማቱን ተነጥቋል። ኬንያውያኑ አትሌቶች ዊሊ ሞናንጋት እና ሮበርት ኬተር እንዲሁም ኢትዮጵያዊ ደጀኔ ኃይሉ ቢቂላ ማሸነፊያው መስመር ላይ ሆን ብለው ቻይናውን እንዲያሸንፍ ፍጥነታቸውን ሲገቱ እንደነበር መታየታቸው ተገልጿል። ባለፈው ውድ በተካሄደው የግማሽ ማራቶን ሩጫ ውድድር ላይ የተፈጸመውን ያልተገባ ድርጊት የተመለከተው የውድድሩ አዘጋጅ ኮሚቴ ጉዳዩን እየመረመረ መቆየቱን ገልጿል። ኬንያዊው ምናንጋት መጀመሪያ ላይ የኢሲያ ጨዋታዎችን ሻምፒዮናን እንዲያሸንፍ ያደረገው ጓደኛው በመሆኑ ነው ቢልም፣ ነገር ግን በኋላ ላይ ለማሯሯጥ እንደተቀጠረ ተናግሯል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የእስካሁኑ ነበረ። ዜናውን ያቀረብኩት ደረጀ ይልማ ነኝ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ። Thank you.